ቅዱሳን የጌታ ጸጋና ሰላም በያላችሁበት ይብዛ በጌታ አሸናፊ ነኝ ሁላችን በአንድነት በወደደን በሱ ከአሸናፊዎች በላይነን ክብር ለእግዚአብሔር ይሆን በትላንትና ውጀ ቀን ኢየሱስ ክርስቶስ በመስቀል ላይ የተናገራቸውን ሰባቱን ቃላት ጀምረናል ሰባት የኢየሱስ ክርስቶስ የመስቀል ላይ ቃላት በሚል ጀምረናል እንደ መነሻ ያደረግነው አንደኛ ቆሮንቶስ 1 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይሄ የመስቀሉ ቃል የሚለው የተለያየ ትርጉም የመስቀሉ መልእክት የመስቀሉ ወንጌል የመስቀሉ ትርጉም እያለ ተረጉመዋል ለእኛ ለምንድን የእግዚአብሔር ኃይል ነው ለሚጠፉት ግን ሞኝነት ነው ሚል ኢየሱስ ክርስቶስ በመስቀል ላይ ተናገራቸውን ሰባቱን ቃላት እናያለን እነዚህም አንደኛው አባት ሆይ የሚያደርጉትን አያቁምና ይቅር በላቸው የሚለውን ዛሬ እናያለን በሚቀጥሉት ቀናት እውነት እላሃለው ዛሬ ከኔ ጋር በገነት ትሆናለ የሚለው ሁለተኛው ነው ለማርያም አንቺ ሴት እንሆ ልጅሽ ኢየሱስ የወደው ለነበረው ደቀ መዝሙር ደግሞ ለዮሐንስ እንሆ እናትህ ያለውን አራተኛው ለአባቱ አምላኬ አምላኬ ስለምን ተውከኝ አምስተኛው ተጠማው ስድስተኛ ተፈጸመ ሰባተኛ ደግሞ አባት ወይ ነፍሴን በእጅ አደራ አሳልፌ ይሰጣለሁ ያለው ነው ዛሬ አብረን የምናየው አባቶይ የሚያደርጉትን አያውቁምና ይቅር እበላቸው ሉቃስ 23 34 ላይ እንዲህ ይላል ቀራኔው ወደሚባል ስፍራ በደረሱ ጊዜ በዚያ እርሱ ክፉ አድራጊዎችን አንዱን በቀኝ ሁለተኛውን በግራ ሰቀሉ ኢየሱስም አባት ሆይ የሚያደርጉትንና ያቁምና ይቅር በላቸው አለ ልብሱንም ተካፍለው እጣ ተጣጣሉበት በጣም የሚገርመው ኢየሱስ ክርስቶስ በመስቀል ላይ የተናገራቸው ሰባት ቃላቶች አሉ የመጀመሪያው በይቅርታ ነው የጀመረው እና ራሱን ወደ አባቱ ቀን አድርጎ ወደ ሰማይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ይሄ በጣም ጥያቄ የሚያስነሳ ነው ልጆች ናቸው ወይ ህፃናት ናቸው ወይ በእርግጥ የሚያደርጉትን አያውቁም ሁለት ምርስ አለኛ አንደኛ በእርግጥ የሚያደርጉትን ያውቁ ነበር እነዚህ ሰዎች ያውቃሉ የሚያደርጉትን ያውቃሉ ማለት ኢየሱስን እንደገደሉ እንደሚገድሉት የገደሉት እንዳሉ ነፍሱን እንደሚያጥፉ ያውቃሉ ያ ጌታ ነው አያውቅም ያለውን አብረን እናያለን በባለ አምሳ ኢየሱስ ክርስቶስ ሞቶ ከተነሳ መንፈሱን ከላከ በኋላ ጴጥሮስ በህዝቡ ፊት ቆሞ የሰበከው ስብከት አለ ከዚህ የተነሳ የዳነም ሰው አለ ከዳነው ሰው የተነሳ ተገርመው ሲጠይቁ ጴጥሮስ የመለሰው የሐዋርያ አስራ ሁለት ላይ እንዲህ ይላል ጴጥሮስ ይህንም ባየ ጊዜ እንዲህ አላቸው የእስራኤል ህዝቦች ሆይ የአባቶቻችን አምላክ የአብርሃም የይስቅ የያዕቆብ አምላክ ብላቴናውን ኢየሱስን አከበረው እናንተ ግን እንዲሞት አሳልፋችሁ ሰጣችሁት ጲላጦስ ሊፈታው ቢፈልግ እናንተ በሱ ፊት ካዳችሁት ቅዱስና ጻድቁን ክዳችሁ ነፍሰ ገዳዩን እንዲፈታላችሁ ልመናችሁት ጴጥሮስ በግልጽ ነው የሚነግራቸው እናንተ ዘቀላችሁት ገደላችሁት እንዳሁም ጲላጦስ ሊፈታው ወዶ ነበር ፈልጎ ነበር በሱ ፈንታ ግን በርባን እንዲፈታ ለመናችሁ ቅዱሱንና ጻድቁን ክዳችሁ ይላል ክደውታል እንደሚገሉት ያቃሉ ገለውታል ከእሱ ይልቅ በርባን ተፈቷል በነገራችን ላይ ኢየሱስ ክርስቶስ ጥሩ ምሳሌ ነው ኢየሱስ ይሞት ዘንድ ይገባዋል በርባን ይፈታና ነጻ ይሆን ዘንድ በርባን እኔ ነኝ ብርባን አንተነ ብርባን አንቺ ነሽ ብርባን ያለምዙ ሁሉ ነው ኢየሱስ ክርስቶስ በብርማን ምትክ ነው እየሞተው የሚያደርጉትን ያውቁ ነበር ታዲያ ጌታ ለምንድን ነው የሚያደርጉትን አያውቁም ያለው ብለን ስንል እዛው ጴጥሮስ ንግግሩን ሲጨርስ ቁጥር 15 ላይ የህይወትን መገኛ የሆነውን ገደላችሁት እግዚአብሔር ግን ከሙታን አስነሳው እኛም ለዚህ ነገሮች ምስክር ነን ለሞቱም ለትንሣኤውም አሁንም ወንድሞች ወይ እናንተ ይህን ያደረጋችሁት እንደ አለቆቻችሁ ሁሉ ምንድን ነው ይላል ባለማወቅ እንደሆነ አወቃለሁ አስገራሚ ንግግር ነው እንደሚገሉት ያውቃሉ ግን ያላወቁት ነገር አምላክን እንደሚገሉ አላወቁም ነበር መሲሁን እንደሚገሉ አላወቁም የህይወትን መገኛ የሆነውን ህይወትን የሰጠውን ኢየሱስ ክርስቶስን እንደሚገሉ አላወቁም ነበር እና እናንተም አለቆቻችሁም እንኳን አላወቁም ነበር እንዳውም ጳውሎስ መለስ ብሎ አንደኛ ቆረንቶስ ሁለት ስምንት ላይ ከዚህ ዓለም ገዢዎች አንዱ እንኳን ይህንን ጥበብ አላወቀውም አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር ይላል ጌትነቱን አምላክነቱን የህይወት መገኛ ምንጩን የዘፍጥረቱን አምላክ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ የተባለው ነው ይህንን ፈጣሪ ሰውን ደግሞ በአምሳሉ ሰውን በአምሳላችን እንፍጠር ብሎ እግዚአብሔር ብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ጋር ያለው እግዚአብሔር ወልድ ይሄ የፍጥረታት ሁሉ መገኛ የህይወት ሁሉ መገኛ የሆነውን አላወቁትም ግን እንደሚገሉት ያውቁ ነበር ግን የሚገሉት አምላክ እንደሆነ አያውቁም ነበር ስለዚህ ነውም ጌታ ኢየሱስ ክርስቶስ ወደ አባቱ ሆኖ አምላክ ወይ ሚያደርጉትን አያውቁምና ይቅር በላቸው ይቅር በላቸው አስገራሚ የሆነ ጸሎት ነው ምንድን ነው እኛ የምንማረው ከዚህ ስንል አውቀንም ባለማወቅም ለሠራ ነው ሥራ ይቅርታ መጠየቅ አለብን መዝሙር 1912 ላይ ስህተትን ማን ያስተውላታል ከተሰወረ ኃጢአት አንጻኝ የድፍረት ኃጢአት እንዳይገዛኝ ባሪያን ጠብቅ የዚያን ጊዜ ፍጹም ሆናለሁ ከታላቁ ማጥያ ተነጻለሁ አቤቱ ረዴቴ ረዴቴ መድኒቴ ያፌ ቃልና የልብ ያሳብ በፊት ያማረ ዋው የገባው ሰው ጸሎት ነው ስህተት ማን ያሰውላታል እንብድላለን እናጠፋለን አውቀንም ሳናቅም እነዚህ ኢየሱስ ክርስቶስን የገደሉት እንደሚገሉት ያውቁ ነበር የሚገሉት ግን ማን እንደሆነ አያውቅም ግን አውቀንም ለምናደርገው በድፍረት ሳናቅም ለምናደርገው በስህተት ከእግዚአብሔር ዘንድ ምረት ይገባናል እነህም ደግሞ የመጽሐፍ ቅዱስ ቅዱሳን ጸል ይወታል ስህተቱ ማን አቤቱ ረዳይቴ መድኒቴ የአፍሪቃልና የልቤ ሐሳብ በፊት ያማር ይሆን በእነዚህ በሰሞነ ህማማት ውስጥ ልናስበው የሚገባን ነገር ሚኑን የአጢያትን ይክርታ ነው ንሳን በእግዚአብሔር ፊት መጠየቅ ነው በጾም ጸሎት ነው ብዙ ሃይማኖቶች በተለይ በክርስትና እምነት ውስጥ ያሉ ሰዎች የሚያሳልፉት የምናሳልፈው ስለዚህ የመጀመሪያው ነገር ኢየሱስ ክርስቶስ የሚያደርጉትን አያቁምና ብሎ የማለደልንን ምልጃ ማለት ነው በማወቅም የምንሰራውን አጢአት እግዚአብሔር ይቅር ይላል ባለማወቅም የምንሰራውን አጢአት እግዚአብሔር ይቅር ይላል በመስቀል ላይ ማልዶልናልና በዚህ በህመማም ሰሞን ይቅርታን መስጠትን ሁለተኛ ደግሞ መቀበልንም አብረን ልናስብ ይገባል በማወቅም ሆነ ባለማወቅ የበደሉን ደሞ ይቅር እንድንል ሥራ ሰባት ስራ ስምንት ይዘውም ከከተማ ውጭ ጣሉት በድንጋይ የሚወግሩት ጀመር ይህም በሚሆንበት ጊዜ በዚያ የነበሩ ምስክሮች ልብሳቸውን ሳውል በተባለ ጎልማሳ ግር አጠገብ አስቀምጡ ስጢፋኖስም እየወገሩት ሳለ ጌታ ኢየሱስ ሆይ ነፍሴን ተቀበላት ብሎ ጸለየ ከዚያም ተንበርክኮ በታላቅ ድምፅ ጌታ ሆይ ይህንን አጥያት አትቁጠርባቸው ብሎ ጮኸ ይህንንም ካለ በኋላ አንቀላፋ ዋው ከጌታ ኢየሱስ ክርስቶስ ትልቅ ትምህርት የተማረው ስጢፋኖስ ነው አምላኩ ያደረገውን ያደረገ ሰውን የመጀመሪያው የቅዱሳን ሰማዕታት ነው እየወገሩ እየገደሉ በድንጋይ አሰቃቂ ሞት እየገደሉት ሳለ ጌታ ሆይ ይህን አጢአት አትቁጠርባቸው አውቀው ነው ገብቷቸው ነው ግን አትቁጠርባቸው ይቅር በላቸው አለ ምን ያህል መታደል ነው በመስቀል ላይ ኢየሱስ የሰራውን ምሳሌ ሲፋኖስም ደግሞ ሲከተለው እናያለን ይሄንን በደል አትቁጠርባቸው ሲል በእርግጥ እግዚአብሔር ሰምቶታል ምን እንደሆነ ታቃላችሁ ይሄ ጎልማሳ ነበረ ልብሳቸውን የሚጠብቅ ሳውል የሚባል ሰው ነበረ ምዕራፍ ሰባት ላይ ነው የምናየው ምዕራፍ ዘጠኝ ላይ እግዚአብሔር ሳውልን ሐዋርያ ስራ ላይ ሲገናኘው ህይወቱን ሲለውጥ እናያለን ምናልባትም የስጢፋኖስ ሞት በጳውሎስ ህይወት ላይ ትልቅ የስጢፋኖስ ምልጃ በጳውሎስ ህይወት ላይ ትልቅ ነገር አምጥተዋል በእርግጥም ስጢፋኖስ የጸለየው ጸሎት ተመልሰዋል ይህም በደላ አትቁጠርባቸው ሲል አንዱ ያልተቆጠረበት ጳውሎስ ነው ጳውሎስም ራሱ ስለ ራሱ ሲናገር አሳድን ነበር ነገር ግን ይህን ባለማወቅ ስላደረግኩት ከእግዚአብሔር ዘንድ ተቀበልኩ ይላል የስ ለሃይማኖቱ የቀና መስሎት ነበር የሚያደርገው ግን ለካ የሚያሳድደው ኢየሱስን ራሱ ነበር ባለማወቅ ስለሆነ ከእግዚአብሔር ዘንድ ምረትን አገኘ ታቃላችሁ በስጢፋኖስ ይቅርታ መጠየቅ ጳውሎስ ተወለደ በኢየሱስ ክርስቶስ የመስቀል ላይ ይቅርታ መጠየቅ እኛ ሁላችን ተወለድን እኛ ስታዳ ምን ማድረግ አለብን እንግዲህ ምን እናድግ ጌታ ማቴዎስ 6 12 ላይ አባታችን የጸሎስ ይጸሎስ ያስተምረን እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን ክብር ለእግዚአብሔር ይሆን የህመማቱ ሰሞን ይቅርታ መስጠት ነው መቀበል ነው ከሁሉ በላይ ግን የበደልነውን ነውን አምላካችንን ይቅርታ መጠየቅ ነው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብንጸጸት ብንመለስ ይቅር ይለን ከአመፃ ሁሉ ሊያነጻን የታመነ ነው እንግዲህ የመስቀሉ ቃል ለእኛ ለምንድን የእግዚአብሔር ኃይል ነው ለሚጠፉት ግን ሞኝነት ነው እና የመጀመሪያው የመስቀሉ ቃል አባቶ የሚያደርጉትን አያቁምና ይቅርበላቸው በአጭር ቃል የመስቀሉ ቃል የይቅርታ ቃል ነው የመስቀሉ ቃል ይቅርታ ነው ወንድሜ ቴ ይህን የምሰሙኝ ሁሉ ኢየሱስ ክርስቶስ ስለ እናንተ በመስቀል ላይ ማልደዋል የሚያደርጉትን አያቁምና እናይቅርበላቸው ብለዋል በዚህ ምህረት ተወልደናል የምረት ታቋዋለህ ምረት ታቂያለሽ መልሱ አንድ ነው አባቶይ የበደልኩን በደል በልጁ በኢየሱስ ክርስቶስ ይቅር ማለት ነው እግዚአብሔር በልጁ በኢየሱስ ክርስቶስ የሚመጡትን ሊያነጻቸው የታመነና ካህን ነው የልጁ ኢየሱስ ክርስቶስ ደም ከአጢአት ሁሉ ያነጻል መጀመሪያው ቀን ይሄ ነው ነገ ኢየሱስ ክርስቶስ በመስቀል ላይ የተናገረውን ሁለተኛውን ቃል አብረን ያለን እስከዛው ቸሪቅ ጠመን ደና